የህዝብ ተወካዮች ምክር ቤት በስድስተኛ ዓመት የሥራ ዘመን 16ኛ መደበኛ ስብሰባው የፌዴራል ዋና ኦዲተር ያቀረበውን የፌዴራል መንግስት ባለበጀት መስሪያ ቤቶች የ2012 የኦዲት ሪፖርትን አዳምጧል። የፌዴራል ዋና ኦዲተር በሪፖርቱ የ117 መስሪያ ቤቶችንና 35 ቅርንጫፍ ጽህፈት ቤቶችን የኦዲት ህጋዊነት መመርመሩን አስታውቋል። በዚህም እስካሁን ድረስ በርካታ የህግና አሰራር ክፍተቶች ማጋጠማቸውን ዋና ኦዲተር በሪፖርቱ አካቷል። በገቢዎች ሚኒስቴር አንድ ቅርንጫፍ ጽህፈት ቤት በቆጠራ ከመዝገብ ጋር ሲነጻጸር 76,723 በማነስ የታየ ሲሆን በሁለት መስሪያ ቤቶች 1.4 ሚሊዮን የተጣራ ሀብት መደበኛ ያልሆነ ሚዛን የሚያሳይ መሆኑ ተረጋግጧል። በሌላ በኩልም በየበጀት ዓመቱ መጨረሻ ላይ ባለበጀት መስሪያ ቤቶች ያልተጠቀሙበት ጥሬ ገንዘብ በባንክ የሚገኝ ገንዘብ ለገንዘብ ሚኒስቴር ፈሰስ ሊያደርጉ የሚገባ ቢሆንም በሁለት መስሪያ ቤቶች በድምሩ 39.1 ሚሊዮን ፈሰስ ያልተደረገ ሂሳብ እንዲሁም በስድስት መስሪያ ቤቶችና በአንድ ቅርንጫፍ ጽህፈት ቤቶች የተለያዩ የጥሬ ገንዘብና የባንክ ሂሳብ አያያዞች ድክመቶች መኖራቸውን በኦዲቱ ተረጋግጧል። እስካሁን በነበረው የኦዲት ስርዓት ከፍተኛ ችግር የነበረባቸው ተቋማት በርካታ መሆናቸውን ያብራራው የዋና ኦዲተር ሪፖርት የከፍተኛ ትምህርት ተቋማት ደግሞ በቀዳሚነት ይጠቀሳሉ ተብሏል። በተለይ የትምህርት ተቋማት በተለይ ዩኒቨርሲቲዎች በመማር ማስተማሩ ስራ ብቻ ቢያተኩሩ በተለይ ይሄ ፋይናንስ ስራ ለሌላ አካል ለሞፌድ እንዲሰጥ ነው የሚል አስተያየት ተሰጥቶ ነበር። ግን ምንም ወደዛ ተግባር አልተገባም እና እዚህ ላይ ማብራሪያ ቢሰጥበት የሚል ነገር አለኝ። ሪፖርቱ የሚቀርበው ግድፈቶቹ እንዲታረሙ፣ ሌሎች ደግሞ ከዚህ መማር እንዲችሉ እና ችግሩን ለመቀነስ በሚያስችል መልኩ ትምህርት ሰጪ በሆነ ሁኔታ እየቀረበ ሳለ ነገር ግን መሻሻሎች እየመጡ እንዳልሆነ ነው የሚታየኝና ከዚህ አንጻር ምንድን ነው ማሰብ ያለበት የዋና ኦዲተር መስሪያ ቤትና ሌሎችም ባለድርሻ አካላት? ከቀዳሚዎቹ ዓመታት አንጻር የተወሰኑ መሻሻሎች ስለመኖራቸው የተገለጸ ሲሆን ያም ሆኖ ግን በዘንድሮው ሪፖርትም የ12 ተቋማት ሪፖርት እንዳልተካተተ ይፋ ተደርጓል። የአስፈጻሚ መስሪያ ቤቶች ተነሳሽነት ዝቅተኛ መሆን ደግሞ የኦዲት ስራው ስኬታማ እንዳይሆን አድርጎታል ተብሏል። አስፈጻሚ መስሪያ ቤቶች ከዚህ በፊት እየተጋበዙ ይገኙ እንደነበረ አምናለሁ፣ አይቻለሁ። እንግዲህ ዛሬ ተጋብዞ ጋለሪ ላይ ካሉ ያላየሁት ካለ ይቅርታ ጠይቃለሁ። ዘሬስት ግን መጥተው ማዳመጥ ነበረባቸው። የመጡም ሰዎች ወጥተዋል። የህዝብ ተወካዮች ምክር ቤትም የሚባክነው የሀገርና ህዝብ ሀብት መላ እንዲበጅለት ኃላፊነቱን በሚገባ እንዲወጣም ጥሪ ቀርቧል። ይሄ ትልቅ የህግ ጥሰት ነው። ይሄ ስልጣን የፓርላማው ስልጣን ነው። እንደውም በጀት በአግባቡ ታውጇል። በዛ መሰረት ማንኛውም ሰው በጀቱን በአግባቡ መጠቀም አለበት። በራሱ በመስሪያ ቤቱ በአንድ ፕሮግራም ውስጥ ማዛወር ይቻላል። ከፕሮግራም ወደ ፕሮግራም በሚሆንበት ጊዜ ደግሞ የገንዘብ ሚኒስቴርን በወቅቱ ጠይቆ ማስፈቀድና ማዛወር ይችላል። ግን ይህን ሳይደረግ ነው የጥሰት ያገኘ ነው። እንደ ስኳር ኮርፖሬሽንና የብሔራዊ ሎተሪ አስተዳደር የመሳሰሉት ተቋማት እስከ 7 ዓመታት ኦዲት ያላስደረጉ ተቋማት ስለመሆናቸውም በሪፖርቱ ተገልጿል።